ፍልፍሉ አቤት ጥርስ ምን ሆነ ነው ወደን ሲቆርጠ እንዳንብ ሲልኝ በውጭ ሳሚራን ባገባ ችግር የለብኝም ለምን ብዙም የልጅ ጉዳይ አስፈልገኝም ግን እዚህ ጋር ግን ያው ልጆች ፈልጋለሁ አንድ አራት አምስት ልጅ እንትወልድልኝ ሴት ነው እንፈልገው አንድ አራት አምስት ሴት እንትወልድልኝ ሳሚራ እኔ ለምን እንደ ተኳት ሳሚራ በጣም ቦርጫም ናት እንደውን አለም በመጣ እንደማታናግረኝ ታካለ ባናት ተክላለሁ ይሆንዱ bitch motherfucker yoni በጣም ይዋን እና ሹካ ተሰደብኩ ተብሎ አሽሮካ አንድ ሰው እንኳን ወጥቶ ስላንተ ቢከራከር ዩቲዩብ ላይ የሆነ ነገር የሚናገር ሰው ይጣፋል ወይኔ ወይኔ ያለብኝ ነገር አለ ስድቦች አብዛኛው መጥፋት አለበት እነ ዱቄት እነ ባናት ተተከል ቀርተው እነቆሾ ቆምቦሬ ምናምን ቀርተው ሌሎቹ መጥፋት አለባቸው እኔም በያሰብኩኝ ለምን እሱ ነው ትንሽ ያነካካ ዮኒማኛ ገደለኝ ወይ በጥይታለኝ ወይ ደሞ ምን አለኝ የሚል ሰው አይደለም ያለው ያለው ምንድነው ዮኒማኛ ይሳደባል ነው የኢትዮጵያውያን የቦሌ ልጆች ሆነናል ምንም ማርጋ አይቻል ቢለው የቦሌ ልጅ ስለሆነ በፊት ወገቡን ተብሎ በሳማ ተገርፎ በበሬ ቆለጥ ተገርፎ ያደገ ዛሬ ተሰደብ ያለው አጥንቴ ነካው ይላል ያዙ ይልቀቆኝ ይላል ምክንያቱም የቦሌ ልጅ በዛ ምንም የስራው ጸባይ ነው እዩዬ ተው ማች እዴ ዲዛ ከሰደብ እዴ እሱ ኦሬዲ ጨርሷል ነው ያልኳችሁ ለራሴ በሳቅ ለምትቃኝ አደራነሴ ሳስበ ሳቂ መጣ ሁለት ይሄ አሮጊቶች የሚደንሱ ዳንስ አለ አይደለ ይሄ እንዲህ እንዲህ የሚሉት እና ስንደነስኩት ካንቲክስ ያማራ ሙራን ያብያ ምር ሙራን ተብሎ ባህር ዳር ላይ ፋን ነው ግደል የሚል ነው ያማራ ሙራን እዚህ ጋር ገንዘቡን ነው የሚያሳድድ ቆንጆ ቆንጆ ወዘላ ወዘልዛላ ባለጋም የሚስት ያመጣል ከጎጃም ከጎንደር እሷን ጎኑ ስር በላንሶ ላይ ዞ ጉጭ ጉጭ ያለጡት ያላት ቆንጆ ሴት ሳዱን ላይ ያመጣል እሷን እየመጠመጠ ቁጭ ነው እንደማስቲካ እንደሄደ ዶክተር የምትለው ወራዳ ዚአሜሪካ እንዴ እኔ ከነሱ ጋር አማራ ስበል እንደው እኔ እኮ ሳያቸው እንደዚህ እንደ እንደምንቀውተ በያስከው ሽጉት ፍለጠው ፍለጠው ነው የሚለው ግን የዚያች ልጅ ዶክተር ብሎ ስጠራው ይሄን ያያል እናት አፈርት ብለ ፕሮፌሰር ማንት ያማራ ይወጣል ከሰነ አብያ ምን እንደግፉ ይላል ባንዳውን ዘ ዘጣጣ ኢትዮጵያን ፈረስ ኢትዮጵያ እየፈረሰ አይደል አማራ ነው እየፈረሰ ያለ የንቅሰናም ዶክተር አይመችኝ ከነሱ ጋር እኔ አንድ ያማራ ልጅ በላይ ዘልቀልኝ ደሞ ከሱ ጋር አማራ ብዬ ደሞ ኢትዮጵያ አማራ ተብዬ ልቆጠር የሽንታም ልጅ የምግብ ሆዳም ሆዳም እነስ ያንቺን ያልበላም አብላ በና እሱ ስንት ሰው ልሰው ይገዛል ምን ምን ያረክ ነው ጠርገን ይፋኩኝ እንዴ የቱን ጥርስን እንዴ ባዶ ቤት አይጠረግም ያለው ነው ኦ ማይ ጋድ ሲሪየስ እጅ ልጅ እኮ መኖር ያለባት እኮ አረብ ሀገር እኮ ነው ወላሂ የማን ነጣፈንታ ወስዳ ነው ካናዳ የገባችሁ? አዛው ለሐረካ ተሽቃላ እዚህ እኔ ሽቃላ ነው ቤት ውስጥ ፎቶ ሲነሳ ሲለብስም ባይ ካናዳ ሰላም ይላይ ይቆይ የፕላስቲኩ ንባብ መስለሽልኝል እንዴ? የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ በኔ ላይም ኩሪ
የዓለማይ ጽናት የኔ ቆንጆ ወን ያስገርሙኛል የሰጠሽን ክብር የኔ ቆንጆ ብጅጉን መርኩኛል ቃል ኪዳን አክባሪ የኔ ቆንጆ ታማኝ ለቀለበት ለዚህ ንጹህ ገላ የኔ ቆንጆ ፍቅርን ከፈልኩ አያንቺ ያደረግሽው ነገር አያንቺ የሰራሽው ስራ አያንቺ ያሸልማል እንጂ አያንቺ ምንም አያስፈራ ነሳው ዛሬ ቅልብጭ አለች ቆንጆ መልእክት አለኝ ስፔሻል ኢትዮጵያ ውስጥ ለምትኖሩ እኛ ዲያስፖራዎች ውጭ ሀገር ብዙ አመት ኖረን ለትምህርት ሊሆን ይችላል ለስራ ጉዳይ ብዙ አመት አሳልፈን ሀገር ቤት ስንመጣ ስሜታችንን ስንናገር ፍላጎታ ይሄንን እንፈልገው ይሄንን አልፈልግም ወይ ይሄ ያስጠላኛል ስንል ምንድነው ውጭ ሀገር ቆይቶ ስለመጣ ምትሉት ነገር አለ ኢትዮጵያ ውስጥ ምትኖሩ ሰዎች እኛ 20 አመት 10 አመት 30 አመት ውጭ ሀገር ስንኖር ብዙ ነገር ነው ለምደን ምንመጣው ዲኮምፓቲብል ነው ማረጋንችን ለኢትዮጵያ መጣ በጣም ብዙ እኔ በጣም ብዙ ነገር ላይ ነበር የምቸገረው በነገራችን ላይ በጣም ብዙ ነገር ላይ ባንድ ወቅት ቶይሌት ሜድ ፈልጋለሁ አልኩት አንዱ ጓደኛዬ እዚህ ጋር ነውኳለኝና አላገኘሁትም ወሰደኝና በዛ በኩል አሳየ ጉድጓድ ነገር አለ የሆነ የግር መርገጫ የሚመስል ነገር በግራና በቀኝ አለ ምንድነው አልኩት ምንድነው ይሄ ነው ሽንት ቤቱ አለ መብረቅ እንደመጣው ሰው ወክክን ያልኩት ደነገኩ ደርቄ ቀርቼ አት ሰም ፖይንት ነው ተረጋጋ ተረጋጋ ተብዬ ተነሳሁት ለኔ ዝም ብዬ አልፈልግም ብዬ እንደገና መኪና መጥቶ ሸራተን ተወስጄ ሸራተን ተጠቅሜ ምን ቅድ ወራት በፊት ሰላማዊ ሰልፍ ለመበተን የወጣ ፖሊስ ያስፈራኝ ነበር አሁን ግን በጣም የሚያስቦካኝ ለሰላማዊ ሰልፍ የወጣ ህዝብ ነው ለነገሩ አጣና ገጀራ እና ጠመንጃ ይዘህ አደባባይ ከወጣ ሰላማዊ ሰልፍ ያደረክ አይደለም በስማም የዳዊት አካሄድ አላላሱን ቀስ ብለላስለት እንዳትገሸልጠው እውነቴን እንዳትገሸልጠው ቂጥ ስትልስ የመንግስት ቂጥ እንዳይገሸልጥ ቀስ እያልክ ፊሻሊ ነው ማሽቃብጧልኩ እኮ አሁንማ እኮና ምንስ እንዲቀር ከዛሬ በኋላ ብልጽግና የለም ከዛሬ በኋላ ዶክተር አብይ እንደዛ አይደለም ደሳለኝ ቀስ እያልክ ላስ አላላሳችሁ ይስተካከል እንዳትደፉ ቀስ ብላችሁ ላሱ አተያያትልም ራስ ያያትልም እኔ መሩኛል ነገር አፈልገኝ ብራዘር አኔ ተመርቄ ስራ የለኝም ካንተ በላይ ነው የመረረኝ ተመርቄ ከሶስተኛ ክፍል እኔ ለሽንት ብዬ እንደጣል ተመለሱ የሆነ ቀን እንቅፋት መጣኝ ተናደድኩ ሶስት ሰው ነው የገደልኩት አኔ የትኛው እንደሆነ አልናገርም እንጂ የተዘገዶ ሲ ላይ አንድ ጊዜ ቀርብ ነበር ባይዘ የሆነ ቀን ጮኩ ማለት ነው እና አራት ሰው ቆሰለ ዘጠኞቹ የተደረሰው እቱ ባለፈው ማለት ነው ሽንኩርት ከተፈ ማርያም ቃቴም ከተፈ ቀጠል መክተፍ ቀጠል አየሁ አይደል ምን ሆነ የተቆረጠው አርግ ሰራስ ከድር ከድር አረባ አታኪለት ተጫዎች ልጫዎት ምንድነው ማፈሩ ኦሆሆ ወይ አልሞት አልድን በቃ በቃ ጨረስ ነይ ዘፈን ምጥሎብ ናን ሸንዲ ዘፈን ውጥተሽ ተውይ ለኑርበት ሸገር የለበት